وهابي يا شباب لو وهابي يا شباب لو وهابي يا شباب لو وهابي يا جدي لو وهابي يا جدي لو وهابي يا جدي لو وهابي يا مسلمي لو وهابي يا مسلمي السلام عليكم ورحمة الله وبركاته عندهم سلام تينا يستقلن ودنا يتكبراتو يشان علي بيت سابوش بزاري فيديو يماس داساتو وهابية مالت من مالتنو ميلون اسكا مجرشا كدامتاتو وهابية من الدونة تردالاتو انقدي بزي بفيديو لا يمتاياتو يكون بلشا مسلموش يكرافيوش وهابيوشن سيا وقزو عندهم بوهابية عن مرام سلو متايو يهونال እንግዲህ አንዳንድ ሰዎች ይህን ቪዲዮ ያዩ ይወጡ ኡነት ሙሃቢያ ኡነግ ነው ሙሃቢያ የኦሮሞ ነው ሙሃቢያ ሙስሊም አይደለም ሲሉ እንሰማለን ይሄንን ቢሉ ምንም የሌላ እምነት ተከታዮች ይሄን ስላሉ ምንም የሚደንቅና የሚገርም ነገር የለውም የገንዛ ወንድሞቻቸውና እህቶቻቸው ሙስሊሞቹ ሙሃቢያ ሙስሊም አይደለም ይያሉ በአደባባይ ወጥተው ሰላማዊ ሰልፍ ወጥተው ድምጻቸውን ሲያሰሙና ሲያወግዙ ይታያል ይህ የኮምበልሻ ሙስሊሞች ይሄንን በማድረጋቸው ብዙዎቹ ትክክል ናቸው ብለው የተቀበሏቸውና ያጨበጨቡላቸው አሉ ግን ስለ ወሃቢያነት መጀመሪያ ማወቅና መረዳት ይኖርብ ነበር ይህ የሃይማኖት በሃይማኖት ተገን ያደረጉ ፖለቲካን የሚያረማመዱ እንደሆነም ይታወቃል ይሄ መነግራቹ ደግሞ ከወሃቢያነት ማለት ወሃቢያነት ማለት ከነብያችን የነብያችን ሰለላሁ ዐለይሂ ወሰለም ትክክለኛ ፈለግ የተከተለ አማኝ ማለት ነው ምክንያቱም ወሃቢያዎች ትልቅ ሼህ ሲሞት መቃብሩ ላይ ይሄዱ አንተ ሼህ ሆይ አላምነን ወይም መቃብር ይሄዱ የሞቱ ሰዎችን የሚማጸኑ ወይም እንዲያላመኗቸው የሚለምኑ አይደሉም ወሃቢያ ማለት ከበሮ የመታ አላህ አላህ ይያለ ሰላዋት የሚያወርድ አይደለም ወሃቢያ ማለት ቀን እየቆጠረ ዛሬ ማክሰኞ ነው ዛሬ ሐሙስ ነው ዛሬ ጁማ ነው ይያለ ቡና ያፈላ ዛሬ ሰይዲ ነው ዛሬ ቅብርጥሶ ነው ይያለ የሚል አይደለም ወሃቢያነት ማለት ከጠንቋይ ቤት ማሄዱ ትክክለኛ አክራሪዎችና አማኞች ማለት ነው ወሃቢያነት እነሱ እንደሚሉት የኦነግ ተላላኪ ነው ኦነግ ነው እንደሚሉት አይደለም ወሃቢያነት ብዙን ጊዜ በኦሮሚያ ክልል ያሉ ሙስሊሞች ተስፋፍቶበት ቢገኙም አማራ ክልል ውስጥ ያሉት በእኛ አገር ራስ እንኳን ይሄ የወሃቢያ መስጊድ ነው ይሄ የሙስሊም መስጊድ ነው ተብሎ ተለይቶ አለ ያስላቹ ግን አንድ ኩራፊ ወይም አንድ ወሃቢ ከሌላኛው መስጊድ ገብቶ መስጊድ አይችልም ማለት አይደለም ግን የራሱ የሆነ ሲያሜ ተሰይሞት ራሳቸው ያወጡት ስም ስላለ ነው እንጂ ሃይማኖቱ ሁሉም አንድ አማኝ አንድ ሙስሊም ናቸው ልዩነታቸው የእምነት አጣባበቅና ማላላት ነው ኩራፊ ወሃቢያ ማለት መውሊድን ሆነ ልደትን የማያከብር ነው ምክንያቱም ነብያችን ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ባሉ ጊዜ ልደታቸውን አላከበሩም እነሱም የሚሉት ነብያችን ሰለላሁ ዐለይሂ ወሰለም በህይወታቸው ላይ ያላደረጉት ነገር አናደርግም ስለሚሉ ብቻ ይሄም ሙስሊም አይደሉም ሊያስብላቸው አይገባም ማወቅ ያለባችሁ ነገር የነብያችን ሰለላሁ ዐለይሂ ወሰለም ትክክለኛ ፈለግ የተከተሉ ወሃቢያዎች ናቸው ግን ከሚገርመው ነገር ብዙ ሙስሊሞች ይወጡ ወሃቢያነት አዲስ የመጣ እምነት ነው ወሃቢያነት እስልምናን አይወክልም ሲሉ በጣም የሚገርምና የሚያስደነግጥ ነገር ነው ለጆሮም ይዘገነናል አንድ ትክክለኛን አማኝ ሙስሊም አይደለም ወይም ያምንም ባላህ ማለት በጣም ከባድ ነው ብዙዎቹ የሰላማው ሰልፉን በማየትና በመከተል ኩራፍ ወሃቢያን ሲያወግዙ ይገኛሉ እኔ እዚህ ጋር የመጣሁት ማንንም ለማውገዝ ማንንም ለመጣል ሳይሆን ለመደገፍም ለመጣልም ሳይሆን እነዚህ የምታዩዋቸው ሁላቸውም የተለያየ እምነት ኖሯቸው አይደለም እንግዲህ የወሃቢያ በመجلسው ላይ የተመረው በጣም የሚያሳዝነው ግን ይህ ሁላ ሙስሊም ወጥቶ ሙስሊም ወንድሙን ሲያወግዝና ሙስሊም ወንድሙ በሙስሊም ወንድሜ አለመራም በወሃቢያ አለመራም ሲል በጣም ያሳዝናል እስኪ ወሃቢያ ማለት ምን የሰራ መጥፎ ስራ ቢኖር ነው እስልምና ሙስሊም አይደለም ብለን እኛ ራሳችን የምንገመግመው ወሃቢያ እኛ ሙስሊምናን አልሰጠነውም እኛ እስልምናን አነነሳውም አንዳንዶቹ አዲስ የመጣ ሃይማኖት ነው ሲባሉ እነተም ይሄ አዲስ የመጣ ነው ይያሉ ለሌሎችም ያስተላልፉና ያሰራጩ ቪዲዮዎችን እየቆራረጡ በየሶሻል ሚዲያው ያልሆነ ቃል ሲናገሩ አላህ ያጥፋቸው አላህ እንዲበላቸው ሲሉ እንሰማለን ወንድም ለወንድሙ መጥፎ ነገር ሲመኝ ማየት በጣም የሚያሳዝንና የሚያስከፋ እንደሆነም ግን ወሃቢያ ማለት እነቱን መጀመሪያ ማወቅና ማጣራት አለባችሁ እኔ እንደምላችሁ የሁለቱንም እምነት አንድ ነው
የሁለቶቹ የዋሃብያና የቆራፊያ ብዙም ልዩነት የላቸውም። ልዩነታቸው የእምነትን ማክረርና የእምነትን ማላላት ስላችሁ ቁራፊ እምነቱን ያላላል ሳይሆን ቁራፊዎች እና ውሃብዮች ብዙ የሚለያዩባቸው ነገሮች ሳይሆኑ ውሃብያዎች በነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ ያላደረጓቸውን ወይም በህይወት እያሉ ያልነገሯቸውን ያልዘከሯቸውን ነገሮች በፍጹም አያደርጉም። እንደነገርኳችሁ በመጀመሪያ ላይ ለሌሎች እምነትም አያሽቀብጡም። ማስመሰልን ይጠላሉ። ትክክለኛ አማኞች ናቸው። ይልቁንስ ትክክለኛ አማኞችን መከተል ይቀላል እንጂ አዲስ የመጣ ነው፣ በኋላ የመጣ ነው፣ በፊት የመጣ ነው እያላችሁ መጀመሪያ ስለ እምነቱ ሳታጣሩ ወይም ምንድን ነው ውሃብያ ማለት ምንድን ነው ብላችሁ በደንብ ሳታውቁ ባትፈርዱ በጣም የተመረጠ ነው። እንግዲህ የኮምቦልቻ ሙስሊሞች እነዚህ ሁሉ ወጥተው ውሃብያን አውግዘዋል። ለምን እንዳወገዙ እንዴትም እንደሆነ በጣም ግልጥና የተብራራ ነገር ነው። ውሃብያ አሁን ላይ ውሃብያ ሼክ ነው መጅልሱን የመራ ያለው። ውሃብያው መጅልስን የሚመራው ሼክ ደግሞ ኦሮሚያ ስለሆነ ኦሮሚያዎች በሙሉ ኦሮሚያ ሙስሊሞች ኦነግ ናቸው እያሉ ስለሚሰይማቸው ነው። እንዲሁም ደግሞ አንዳንዶቹ መልካም አስተሳሰብ ያላቸው ደግሞ ከአንድ ጎሳ ሁሉም አንድ አይነት አይደለም፣ እስልምና በዘር አይካሄድም፣ እስልምና በዘር አይመረጥም። ከምንም ይሁን ከምንም ዋናው ትክክለኛ ለመጅልሱ የሚመራና ለመጅልሱ ጥሩ ነገር የሚያደርግ ለሙስሊሙ እማ የሚያገለግል ከሆነ ማንም ይሁን ብቻ ሙስሊም ይሁን ሲሉ ቃላቸውን ሰጥተዋል። እኔ እንደማቀርብላችሁ ደግሞ ለሁለቱም ጎን ሆኜ ሁሉንም ነገር ስለማቅ ነው። ስለዚህ የሌላ እምነት ተከታዮች ወደ አንዱን ከምታወግዙ አንዱን ከምትጥሉ በዘር ከምትሄዱ ትክክለኛው ማን ነው ብላችሁ ጠጋ ብላችሁ ብታጣሩ በጣም ደስ ይለኛል። አንዳንድ ሙስሊሞችን በማታውቁን ነገር ገብታችሁ ዝም ብላችሁ ሙስሊም ወንድማችሁን ስትጥሉ፣ ሙስሊም ወንድማችሁን ስታነሱ፣ አንዱን ለይታችሁ አንዱን ስትጥሉ በጣም የሚያሳዝን ነገር ነው። አላህ የማይወደውን ነገር ባታደርጉ የተመረጠ ነው። ውሃብያ ማለት ከውሃ የጠሩ ትክክለኛ ንጹህ አማኞች ናቸው እንጂ እንደዚህ ወጥተው እንደሚሉት ውሃብያ ገዳይ ነው፣ ውሃብያ ኦሮሞ ብቻ ነው፣ ውሃብያ የሚባል ነገር የለም። ውሃብያዎች ከግማሽ በላይ አማራ ክልልም አሉ ማለት ነው። ትክክለኛ አማኝ ማለት ነው። ጠንቋይ ቤት የማይሄድ ሽርክ የማያረግ የቤት መስከንም ጠባ ዶሮ ልረድ እንደዚህ ቀን ጠብቆ ቡና የሚያፈላ ቀን ጠብቆ ጫት እየቃመ አላህን የሚለምን አይደለም። ውሃብያ ማለት ትክክለኛ አማኝ ነው። ለዛሬ የመጣሁበት ቪዲዮ በዚህ ጨርሻለሁ። በሌላ ቪዲዮ እስክንገናኝ ሰላም ሰንብቱልኝ። በንግግር ያስቀየምኳችሁ ካለ በጣም ይቅርታ።